ከዛ በፊት ምንድነው ያበላሸው በህይወቷ ላይ ምን ነገርዋን አሰቃይቻታል ተልጅነቷ ጀምረ 14 አመት ጀምረ አሰቃየዋት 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 በምን በምን አሰቃየዋት እንዴት ይያረካል ሁሉንም ሁሉን ነገርዋን ታሰቃያታል እሷንም ባሏንም ባሏንማ ሁለት ቀን ልጋለው ብዬ እሷ ነች እጭ ጉድ እጭ ጉድ እዩትላለች እዩ አረባ ሀገር ሆነ ባሏና ዳነቹ ተገመድ እዛሃና እየለፈለፈች እዩ ድረስልኝ እዩ አምላክ ይያለች እዛሃና ዳነቹ አንተ ግን ለመከል ነበር አው ታልጆቹ ልበት ነው ነበር አዳነቹ እጭ ፈልፈላ ሰይጣን ያንተን ቻና ናይታ ዛሬ መናገር ፈልጋለሁ በእናንተ ላይ ጣላት የጻፈው ደብዳቤ በትዳራችሁ ላይ በጤናችሁ ላይ በኢኮኖሚያችሁ ላይ በአንድነታችሁ ላይ የተጻፈ የአጋንንት ደብዳቤ የጥልቁ ዶሴ በኢየሱስም ሆኗል ሆኗል ማናንተ መተት መተት መተተው ሰርተው እንዳይባረኩ ባሏ ይለፋል እሷ ትለፋል አመድ እቤታቸው በገባ ምንም አረብ ሀገር አራት አመት ሰርታ መጣይ ምንም የለ አሁንም ልትያስት ሞክር ስትጠራ እኔ ክልክል የታባት ክልክል ተጠቃለ ሪፖርት ደርሳ ምልስ አረኳት ትከለክላለ አው ክልክል ለምን ነው የምትከለክላት የታባቷ እንዳልፍላችሁ የሰው ለማኝ የሰው አሽከር እንዲሆኑ ልጆቿም እሷም አንዷንም ትልቋል ልጇን አሁን ልቤን ይያለች ይያታለሁ ዛሬ መናገር ፈልጋለሁ ወደምትፈልጉበት ስፍራ እንዳትንቀሳቀሱ የሚከለክል ይስማ እግዚአብሔር ከልካዎቹን ይሰብራል አሜን ከልካዎች ይንበረከካሉ አሜን የሚከለክል ይመታል አሜን የሚከለክል ይሸነፋል አሜን እግዚአብሔር የሚከለክላችሁን ከፊታችሁ ያንበረክካል አሜን አቶ መተት አቤት ስራ ምንድነው እኔ ስራዬ ማደህየት የገዙት እንዳይባረክ ከብቶቻቸው መጨረስ በቃ ደህየት አው ትንሽ ያገኙ ልጆቻቸው ጤና ተውላኪም እንዲያረጉ ደህየት ታልካን ነውኛ ምን እናርክ እሱ ነው አንተ ስራ አው እየታደሰ ነው ምን እናርክ ታዲያ ትታደሳላችሁ አው እ ድግምት የሚባለው ንግድ ፍቃድ ነው እንዴ ይገርማል በየአመቱ ይታደሳል ላይሰንሱን ዛሬ እንቀማለን የምን መታደስ ነው ለዘላለም በእናንተ ላይ አይታደስም ለዘላለም በእናንተ ላይ አይታደስም ለዘላለም ባንቺ ላይ አይታደስም ለዘላለም በእኛ ላይ አይታደስም እስኪ አንድ የሚያምን ሰው ጮሆ አሜን ይበል በየአመቱ በየአመቱ ዛሬ ራሱ ከልክያ ቀርታ ነበር አንድ ሰዓት ሲሆን ነው ተቤቱ ያስነሳት እሱ አልሄድም ውሃ ከጣፍቶ አልቀዳለው ብሎ ሲላት ደስ ብሎይ ነበር እሷ ግን ልብሷ ለባሰ ዛሬ ታልሄድን አለች በሬ ሲታመምባት ዘይት ከዚህ ወስዳለ እሱን ታጠጣለ ለበሬው በሬው ልጋለው ነበር አዳነቹ እቺ ሰይጣን እያ አላት የሚያስቀምጣውን ድንጋይ የሚያንከባልልልን አምላክ አለ አላት የሚቆፍረውን ጉድጓድ የሚደፍንልን አምላክ አለ አላት የሚያነደውን እሳት የሚያጠፋልን አምላክ አለ ከጠላት መንደር ከሚወረወረው ቀስት የሚያስመልጥ አምላክ አለ ልጆቿንስ ምን ይያረክ ነው ትልቋ ልጇን ልቤን ትላለይ ሆዴን ትላለይ ደግሞ ጠበል ሂጂ ይሏታል እኔ ደግሞ ዘይቱን ጠባርግና ጠጭ ስትላት እንዳጣጣ ክልክል ለልጅቷ ልጅቷ እንደው መናተ ያበግድ ታጣጣታል አንድ ቀን ደህና ከሆነ አንድ ቀን አማታለሁ ባሏን እንዲሁ እንዲያለቅስ ነው ማረገው እንዲሁ የሰው ሰራተኛ ላረገው ነበር እሱ አሸነፈችኝ ኦርቶዶክስ ነን እንዴ ሲላት ኦርቶዶክስ እና እንትና አይከለክልም እሱ ትላለች ትለፈልፋል ዝም ብላ ዝም ብላ ትናንትና ስራ ቦታ ስትሄድ ያንተን ፎቶ ጥቶ ስራ አርጋ ሄደ አንቀዣቀዣት አንቀዣቀዣት መሰለኝ ፎቶህን ስሯ ያረገኝ ነው የምታድረው
እና አሁን በቃ ለመግደል ነው የወሰንከው? እረንስ ደሞ ለምንድን ነው የምትገለኝ? ምን አባ ካንተን ባታይ ኖሮ መቼ ሷ ትድናለች? አንተ ትድናለች ወይ? አትድንም አንተን ባታይ። ትገለኛለሁ? አዎ አረብ ሀገር ሆነ ስጎረጉር ያንተን ታራናየ ከዛ ዲ አድነን ተጥቷን ሁሉ ይዣን ነበር። ያንተን እንትን አይታ ሲጸለይ ውሃውን ጠጥታ አዳናት። ታዋት አሁን ጥቷን ጥቷታል። ስለዚህ ነው ለመግደል ምፈልግ? አዎ ታባቱ ታስቀቁት ና ናግደለኝ። አይ እያ ወደ እናንተ የሚመጣን መሳል አንድ ሰው ጮህ አሜን። ወዴት ይሮጣል? እንዳይመጣ እንከለክለዋለን። ከኛ ጋር ያለው ከነሱ ጋር ካለው እማ ትገኛለሽ? እኔ መግደል ትፈልጋለሽ? አልፈልግም። እወድሃለሁ። እኔ አልፈልግም። ትወጂኛለሽ? አዎ በጣም ነው የምወድህ። አያችሁ ሰዎች ውስጥ ሆኖ ገላለው አጠፋለው የሚለው መንፈስ ነው። እሱን እንደዚህ ስታደርጉ ይወርቃል። ከዛ ሰውየው ያንተ ወዳጅ ይሆናል። ከት ነው የመጣሽው? እኔ ታዳማኑ ካዳማኑ የመጣሽው? አው ይሄዳለው በየሳስብ ውሃ የለም ብሎ ሱምብ ያለኝ። ሁሌም መጣለው ታችን መጥቼ ነበር። እኛ ኦርቶዶክስ ነን እንዴት እንሄዳለን? አልሄድም ይለኛል። እሱ ነው ነው። አው ያለኑ ግን በጭንቀት ውስጥ ነው። ምንም የለንም። ሰርተን አመድ ነው። እሱም ማልቀስ ነው። ተነቃለህ ነው የሚለኝ በየቀኑ። በቃ ምንም በቃ ማኖ ቢስነን እኔ በቃ እስቲ ኦርቶዶክስ አይል ሙስሊም አይል ይምረኛል ያድነናል እንሄዳለን ብዬ በግድ ይዤው መጣሁ። ሁለተኛ ቀናችን ነው ዛሬ ስንመጣ። ዋ ሃይማኖት ሳይጠይቅ የሚፈውስ ኢየሱስ አለ። ዘር ቋንቋ ሳይጠይቅ ሃይማኖት ሳይጠይቅ ኢየሱስ ያድናል። አንዱ ለሁሉ ሞቷል። ስሙ ኢየሱስ ይባላል። እስኪ ከኔ ጋር ጮሃችሁ ኢየሱስ ያድናል በሉት። ሃሌሉያ። ዛሬ ብቻሽ ነው የመጣሽው? አብረን ነው የመጣነው። እሱም አለ ቢመጣልኝ ደስ ይለኛል። ናስክ ወዳጅ የስ አበራና ኦርቶዶክስ አይልም ሙስሊም አይልም ዘር አይጠይቅም ማንቋ አይጠይቅም ይፈውሳል። ደናና እግዚአብሔር ይመስገን። እንኳን ደና መጣ። አሜን። እንኳን ደና ቆያችሁኝ። ደስ ብሎሃል? ደስ ብሎኛል። በጣም በጣም ደስ ይለኛል። በጣም ነው ደስ ይለኝ። ፈርተ ነበር ወደዚህ ለመምጣት? አዎ በፊት በጣም አልወድም። አትወድም? አልወድም። በጣም በመጨረሻ ጊዜ በቃ አልወድም። እኔ እሷ አረብ ሀገር ሄዳለች። እኔ በዚህ ሁን ያለሁት በጣም ያመኛል። የመጨረሻ ጊዜ ነው የሚያመኝ። ራሴን ያመኛል፣ ያስጨንቀኛል። ከብቶቼ ይሞታሉ። ብዙን ጊዜ ከብት የሚባል ነገር በደጅ አይቆምልኝም። በቃ ስጨነቅ በዛን ሰዓት ያው እሷም አረብ ሄደች፣ እኔም እዚሁ ቀረው። ከእሷ ጋራም ሆድና ጀርባ ሆንን። በቃ ሆድና ጀርባ ሆንን። እንዲህ ግራ ገባኝ። እኔ ግራ ገባኝ። እንደዚሁ እንደውም ለመታነቅ ሁለት ቀን ሁሉ ገመድ አንገቴ ላይ አጥልቄ ሰው ነው ያዳነኝ። ለመሞት ማለት ነው። ከብቶቼ ይሞታሉ፣ ስገዛ ያልቃሉ። መጨረሻ ላይ እሷ በልሜ እዩን አየሁት ብላ ነገረችኝ። ታዲያ ስላ ጊዜ አድነኝ አድነኝ ብዬ ስጠራው አንቺ ደህና ነሽ፣ አንቺ የጌታ ልጅ ነሽ፣ እሱን ነው ማድነው፣ እሱ ነው የተጨነቀው ብሎ አለኝ። መጥቶ ነጭ በነጭ ለብሶ በሩቁ አንተ ማዶን ያለሁ አለች። መጥቶ ራስህን እንደዚህ ያዘው፣ ራስህን ይዞ ሲይዝህ ድነሃል፣ በቃ ከእንግዲህ ምንም አይነካህም ብሎ አለኝ ብላ ታሪክህን ነገረችኝ። በህልም ያየችው ነገረችኝ። በህልም ያየችውን ነገረችኝ። በቃ እስቲ የጌታ ሰው ከሆኑ እነሱ እኔንም እስቲ በደጄ ከብት ያቁሙልኝ ብዬ ተናገርኩ። ተናግሬ ያለው ኦርቶዶክስ ነኝ፣ ይኸው መስቀል አንገቴ ላይ አለ፣ ኦርቶዶክስ ነኝ እኔ። ከዛን ወዲህ ያው ታችኛው እሷ ከአረብ በመጣይ ሰዓት እዚህ ታችኛው በሆናችሁ ሰዓት መጣን። መጣን ስንመጣ አንተ የለህም፣ በኮሮና ሰዓት ነው የለህም። እዛ ዘይቱን ገዛንና ሄድን። ዘይቱን 1000 ብር እቺ ትንሿን ገዝተን ሄድንና ግቢውንም አፈሩንም ተምትጸልዩበት ቦታ አፈሩን ሁሉ ኪሴ አድርጌ ነው ይዤ ሄድኩት። ግቢውን ረጨሁት፣ መኝታዬ ስራ አደረግኩት፣ ዱቄቱ ስራ አደረግኩት። አሲር ነው ቤት ውስጥ ያለ ነገር ምንም አይበረከትም። ገንዘብ ዛሬ 1000 ብር ካስ ነገ 5 ብር አላገኝም ኪሴ ውስጥ።
ያንን ካደረኩ ጀምሮ ሰላም ወረደልኝ ከብቶች በደጄ ቆሙልኝ ሃሌሉያ ክብር ለእግዚአብሔር ይሁን አሜን ላንተን እግዚአብሔር ያክብርህ ምንም አይደለም እኔ ቃላት ያጥረኛል ተቃዋሚ የነበረ ሰው እኮ ነው እቃወማለሁ አይደል እቃወማለሁ አልወድም አልወድም እሳደባለሁ እሳደባለሁ እኔ ጴንጤ ሲሉኝ እሳደባለሁ በቃ ምንድነው የሚል ነገር በጣም እሳደባለሁ ግን አሁን አየሁት ለውጡን አይቻለሁ አይቻለሁ በጣም ለብዙ እየመሰከርኩ ነኝ ያለው ታዲያ እንደዚህ እንዴት ተለወጥክ አልኩት በተክርስቲያን ስለተሳላለሁ ሄዳለሁ ወድቃለሁ ምንም ጠንቋይ ቤት ሁሉ ሄጃለሁ ምንም ነገር አልሳካ ብሎኛል ግን እዚህ ከመጣው ጀምሮ ለውጥ አይቼበታለሁ ለውጥ አየሁበት ይሄ ወደዚህ ሳተፋለሁ ብያለሁ Hallelujah! Hallelujah! Samuny, wadene yemetta sayon wade Yesus yemetta hullu lewt yagenyal. Yibarekal yilewatal. Kesiketu kebereketu gar yigenenyal. Zare maleda nagerallo. እንደነሱ አይነት ሰዎች ካላችሁ ሰርታችሁ የማትባረኩ የምትይዙት ነገር ከእጃችሁ የሚጠፋባችሁ ሰዎች በኢየሱስ ስም እናገራለሁ መተት ድግምት ይፈርሳል ይፈርሳል እግዚአብሔር እንደዚህ አለ ቤታችሁ ገና ይባረካል አሜን ለሌሎች ትተርፋላችሁ አሜን አሜን አንተ የሚፈስ የእግዚአብሔር በረከት በእናንተ ቤት ይሆናል አሜን አሜን እጃችሁን ባርካለሁ እግራችሁን ባርካለሁ አሜን የምትረግጡት ስፍራ ሁሉ ለእናንተ ይሆናል አሜን ትወርሳላችሁ አሜን ታሸንፋላችሁ አሜን ከእናንተ ጋር ያለው እግዚአብሔር ከደጋሚዎች ካለው ይበልጣል አሜን ከእናንተ ጋር ያለው እግዚአብሔር ከደጋሚዎች ጋር ካለው ኃይል ይበልጣል አሜን አሜን እናንተ ጋር ያለው ኢየሱስ ነው አሜን አሜን እና አሁን ቤቱ ግቢ ውስጥ ቦሮች ወይ ፈርናንድ 3 ወይ ፈርናንድ ገዝቼ ለፋሲካ ቀልባለሁ ብዬ ነበር አሁን ገጠምሽኝ በሬው ደህና ይሆነልኝ ያለ አለ የምለው ኮርማ ታመመ ወዲን ብለው 3 ቀን 4 ቀን ሙሉ አልበላለኝ ዘይቱን ከዚህ ወሰነው ነበር በቀባውም እምቢ አለኝ በመጨረሻ ሷ ከስራ ስመጣ ወሰደና ግንባሩ ላይ ቀባችሁ ማታ ላይ እኔም ስወጣ አላየኋትም በማግስቱ ትናንትና መብላ ጀመረ ትናንት ሲበላው አለ የተመሰገነ ይሁን ይሄን ቃላት እናገራለሁ ናልጸልላንት ኢላ ቫሶ ፕራቲያ ቫንዶ ቬካሲያን ጎ ኢሊዛ ሳና ካም ናና ናና ጎ ጎ ሃይ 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 ሳና እግሮቹን ያዘ ነገር አያለው አው ያመኛል ምን ነው የሚያመኝ በጣም ከዚህ ጋር ከሁለቱ ምግሬ ውልቅልና ይወድቃል ባለፈው ለዚህ ለምርቃቱ የሚካኤልለት መጥቻለሁ እግሩን ጣላት ይዞ አየው ዛሬ ለቀቀ አሜን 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 ከተካንተ ጋር ይሁን አሜን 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 እምወድሃለሁ ሁለታችሁ ከዚህ በኋላ እናንተ ቤት መጣላት የለም ማልቀስ የለም አሜን ፍቅር በፍቅር አሜን ሰላም በሰላም ተባረክልኝ ጌታ ይባርክ ዘመን ሁሉ ይባረክ አሜን ለኔ ድረስ አምላክ ለሁሉም ይድረስላቸው አሜን እግዚአብሔር ይባርክ ልጆች ይባረኩ ተባረኩ አራሄማ በጣም ደስ ይላል እንጠላት የጻፈው የሞት ደብዳቤ ሰው ልቤ የዛለው ልቤ ጠላቴን ጥሎ ዘምራለኝ ዘምራለኝ ዘምር ዘምር ዘምራለኝ ካፍ ካንድክ ስገር ስገድ የሱጭ ሁለ መልከት አለፍ የኢየሱስ ደም በግንባሬ ሊጥራኝ ገበሺ በቀኛ ስርሽ እየጣለልኝ ወኩይድልሽ ዙራይስ ምን በደሙ ጻጥሯል ቅዱስ መንፈሱ ይጠብቀኛ በድል ወጥቼ በድል ገባለሁ የኔ ከለላ የሳት ቅጥር ነው ዘምር ዘምር ዘምራለኝ አምልክ አምልክ አባ ሳዲያ ነው ስለል ስለል
የኢየሱስ ጩጩ አለ የሲኦል በርስ ዘካ ለኔ ለኢየሱስ ይነጋ ሲነጋ ሲነጋ ጠላቴ ሲመሽበት ለሟች ሰው ብራለት ነጋለ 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 ደሙ ነው ምልክቴ አይገባም ሞት ቤቴ ከቤቴ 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 ያስታረቀኝ ደሙ ነው ስለዚህ ዘምራ ለጌታ ታታታታ ጮጮጮለው ዘምር ዘምር ሩማሲያና ስለል ስለል ሃሌሉያ ይበልጣል አሜን በተሰቦቿን ምንድነው ያደረከው አጠቃላይ ጨርሻለሁ ጨርሻለሁ እሷንስ ምን ለማድረግ ነው ያሰብከው አንድ እሷ ብቻ ነች በቃ እሷ ነች ያስቸገረች ለምን አንከራትታታለሁ በልጅነቷ ጀምራ አንከራትቻታለሁ ተምራ ተምራ ከሰው እኩል እንዳትናርጋታለሁ እኩሎቿ እንደዚህ አይደሉም ከሀገር ሀገር ትንከራትታለች አሁን ሁለት ህፃናት ልጆች ጥላ እንድትመጣ አርጋታለሁ ሀዲያ ላይ መጨረሻ ላይ ምን ለማድረግ ነው ፕላን ያደረከው ገላታለሁ ተገላታለሁ አንከራትቼ በቃ ገላታለሁ ጨርሻለሁ ትንሽ ይቀር አንድ ሳምንት በቃ ጨርሳለሁ ማንንም አይከለክለኝ እስኪ ማንንም የለም አይከለክለኝም ማንንም አይከለክለኝ ለምን ነፍሷን አወጣለሁ አንድ ሳምንት እንዴት እርግጠኛ ሆንክ አንድ ሳምንት ማንንም እንደማይከለክል እንዴ ወሰንጋላ እኮ ነኝ ምንድነው ስራ ከሰው በታች ማድረግ አሃ ብቻኛ ማድረግ ዘመድ ያለ ምን ያለ ምንም ያለ በቃ እንዳይታያት ማድረግ እውር ማድረግ በቃ እውር ማድረግ አቆም ብሳት ሂድ እንዴ ለምን ዝቅ ብላ እንድትሄድ አትታዘዝም እሷ ለኔ ለምን ማታዘዘው እሷ ማናት ማና አንተ አዳል ሞቴ ወሰንጋላ ጽድት ያልኩኝ ጽድት ያልክ አያቷ ያለውን እናቷ የካደመች እሷ ረግጣ ሄደች ታምር እኮ ነው ዛሬ እሚፎክሪስማ በሚፎክረው ላይ እንፎክራለን ሳምንት ቀርቷል ሁለት ቀን ቀርቷል ሶስት ቀን ቀርቷል እያለ በሚፎክረው ላይ እኛም እንፎክራለን ከኛ ጋር ያለው ይበልጣል ከኛ ጋር ያለው አሸናፊ ነው ስሙ ኢየሱስ ይባላል ላፍራሲያና በተሰቦቿ ውስጥ እንዴት ሆነ ነው የምትመለከው በቃ መለካለው ቡና አለ ምን አለ ምን አለ በቃ ጨል ያለ እንደፈለገ ይመለካል ግን ረግጣኛለች እሷ አልታዘዘችም ረገጠች አበቃ አልታዘዘችም ማንን ተማምና ነው አዎ ማን ተማመነች ነው ጥያቄ እስኪ ጌታን ተማምኜ ነው የሚል ሰው ማን ነው አንተ ብዙዎች እንደዚህ ታስፈራራለህ አይደል በጣም አንሰግድም ያሉትን ምንድነው የምታረጋው? እናሰቃያለን እንደዚሁ ካለ እድሜ ቅጥፍ ጭርስ ብልት በቃ ነው የምታረጉት? አዎ ጎንበስ ስብር በቃ እንብርክክ እንዲሆኑ ከሰው በታች እንዲሆኑ እናረጋቸዋለን። ዛሬ መናገር ፈልጋለሁ የቤተሰብ መንፈስ ከአባት ከእናት ከአያት ከቅድመ አያት ከምናምን አያት እያለ ተከትሎ እየተላለፈ የመጣ በኢየሱስም ይቆማል አሜን በእናንተና በልጆቻችሁ ላይ በትዳራችሁ ላይ እንዳይሰራ በኢየሱስም እከለክላለሁ አሜን እከለክላለሁ የተከለከለ ይሆን አሜን የተከለከለ ይሆን አሜን ራሲ ብራቶ የተከለከለ ይሆን አሜን ሳምንት ነው የቀረው አንድ ሳምንት ብቻ አንድ ሳምንት ብቻ አዎ እስከዛ ብቻ ትንሽ ጎንበስ ብላት ሂድ ችግር የለው አዎ
ጎንበስ ብላት ይድ ይገርልም ጎንበስ ብላት ይድ ሰይጣን ክፋቱን አያችሁ አንድ ሳምንት ቀርቷል እሷንም ዝቅ ብላት ይድ አንድ ሳምንት ቀርቷል ሪላክስ ታድርግ አይለምቆ አንድ ሳምንት ነው የቀረው እሷንም ዝቅ ብላት ይድ በኃይል ሶስት ጊዜ ጮሄ ሂድ ሶስት ሁለት የመጨረሻ ተነሽ አይዞሽ ተነሽ እዩ ከየት ነው የመጣሽው ሀዲያ ነው የመጣሁት ከማን ጋር ነው የመጣሽው ብቻዬን ጠፍቼ ነው የመጣሁት የቤተሰቦችሽ መንፈስ ቤተሰቦች አርሲ ኦሮሚያ ናቸው ከዛዛ በትዳርም ስራም እዛ ነው ያለኝ እየሰራው ባለውበት ሁለት ህፃናት የአምስት አመት እና የአንድ አመት ከስምንት ወር ጥዬ ወጣው ወጪ መጣው እዚህ ከዛ እህቶቼ ቤተሰቦቼ ኦርቶዶክስ ናቸው ደርሼ አልፈቀዱልኝም በቃ ጠፍቼ አሁን ደግሞ መጣው እዚህ ዝም ብዬ ተደብቀሽ በዘርሽ ላይ የሚመለከው መንፈስ እኔ ጌታ ነኝ የሚል አሽናፊ ነኝ የሚል ሲያሰቃይሽ የኖረ ዛሬ ተሸንፏል አሜን ዞችን ያለ እድሜ የገደለ ዛሬ እሱ ሞተ በኢየሱስም መፈታት ላንቺ ሆኗል አሜን ነጻ መውጣት ሆኗል በኢየሱስ ክርስቶስም ትዳርሽን ኑሮሽን ስራሽን አምሮሽን ሁሉ ፈትቻለሁ አሜን መፈታት ይሁንልሽ አሜን መፈታት ይሁንልሽ አሜን አትፍሪሽ ኢየሱስ ነጻ አውጥቶሻል ሰላምሽ ተመልሷል